የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሀገር ለማዳን የተደረጉ አስደናቂ ተጋድሎችንና ወርቃማ ድሎችን በተለያዩ ግንባሮች በመገኘት ለተመልካቾች ተደራሽ አድርጓል። ለኢቲቪ ዜና አስማረ ብርሃኑ ከጭፍራ ግንባር። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከምዕራብ ወሎ ግንባር። ለኢቲቪ ዘገባ ተመስገን ሽፈራው ነኝ ኡዋ። የጠላትን አንገት በእጅጉ ካስደፉና የኢትዮጵያውያንን አንገት ደግሞ ቀና ካደረጉ በርካታ ድሎች መካከል በጀግናው መከላከያ ሰራዊት፣ በአማራ ክልል ልዩ ኃይል እንዲሁም በፋኖና ሚሊሻው አስደናቂ ጥፍረት በአጭር ጊዜና በጥቂት መስዋዕትነት ጀብድ የተፈጸመበት ግንባር አንዱ ጋሸና ነበር። ይህ የምትመለከቱት ታንክ እንግዲህ በጀግናው የመከላከያ ሰራዊት ቁጥጥር ስር ከጋሸና ግንባር መላው ህዝባዊ ኃይሉ ከፍተኛ የመናበብ ጥምረቱንና የወታደርን ሳይንሳዊ አመራር ያሳየበት ግንባር ነው ማለት ይቻላል። ዘገባዎቻችን የድል ብስራት ዜና ብቻም አልነበሩም። የህወሓት ሽብር ቡድን በአማራ ክልል ሰሜን ወሎ ዞን በወረራ በቆየባቸው አራት ወራት በርካታ ግፎችን ፈጽሟል። አሁን እኔ የምገኝበት ከአዲስ አበባ 800 ኪሎ ሜትር ርቀት ላይ የሚገኘው የጋሸናና አካባቢው ደግሞ የዚህ የግፍ ሰለባ አንዱ ነው። አሁን ያለውበት አርቢት አካባቢ ደግሞ የሽብር ቡድኑ ንጹሃንን ዜጎች ስለመገደሉ፣ ሴቶችን ስለመድፈሩ፣ ስላደረሰው ዝርፊያ ነው ማለት እንዲሁም ስለፈጸመው ከፍተኛ የሰብአዊ መብት ጥሰት ኢቲቪ ዜና ከሰለባዎቹ አንደበት ለዓለም አጋልጧል። ይህ ጥልቅ ሐዘን በጋሸና ከተማ የሆነ ነው። አስልጀ ሳምንት ሳይሞላ አይቀ ሰንብቶ እናቱ ፍቅር ሳይፈጅ በጥይት ተደፍድቦ ከፊታቸው ሲገደል አይተዋል። አቆለውጭ እንዳ 3 እንደሆነ ፈጅዋችሁ መመለሻ መኖሪያም የለኝ። ካቱ አከለ ውስጥ የተደመጠው ረጅም ትንፋሽ የተነጠቁት ነገር የሚጠይቅ ድምጸት አለው። ወይ ለእናት ሀገሩ ተጋጥሎ ገጥሞ ምናምን አለመሞቱ በጣም ይቆጨኛል። ማልቀስ ነው እንጂ ዝምታ ለምን አደርገዋለሁ? ለሰሚ እንኳን የሚጨንቁ በሽብር ቡድኑ ከተፈጸሙ በርካታ ግፎች ጥቂቱን እንደማሳያ በማድረግ ያጋራናቸው መረጃዎቻችን በዓለም አቀፍ ደረጃ በሚሊዮኖች ተመልክተውታል። በሺዎች የሚቆጠሩት ደግሞ መረጃውን አጋርተዋል። ኢቲቪ ዜና በአርቢት አካባቢ ተገኝቶ በአንድ ቤተሰብ ላይ ስለደረሰ የግፍ ግድያና ስለደረሰበት የቤት ውድመት በሰራው ዘገባ ታዲያ በሚሊዮኖች የተመለከቱት ቢሆንም አንድ ልበቅን የሆነች አሜሪካ የምትኖር ኢትዮጵያዊ ዘንድ ስሜትን የፈተነ ሆነ። በኢቲቪ ዜና ምንድን ነበር ያየሽው? እስቲ ንገሪን። ከታተላለሁ ያለውን እለታዊ ኢቲቪም ይሁን በተለያዩ ታማኝ የኢትዮጵያ ሚዲያዎች ያንን በመከታተልበት ሰዓት በጋሸና አካባቢ በተደረገው ጦርነት አቶ አከለ የተባሉ አንድ አባት አይቼ በጣም ነው የደነገጥኩኝ። እና እንጃ ያለው ትንፋሻቸው ህዝባ የሚያስቆርጥ ሁኔታ ላይ ናቸው። በጣም ነው ውስጤ የተነካው። በጣም ነው የተሰበርኩት። ሁልጊዜም ድምጻቸው ውስጤን እየረበሸው ነው ያለው። እኚህ ሰው በጣም ብዙ ድጋፍ ያስፈልጋቸዋል፣ ግን እኔ በአቅሜ የማረግላቸውን ነገር በማስብ ሰዓት ትንሽም ቢሆን ጎጆ ያስፈልጋቸዋል፣ አንገታቸውን ማስገቢያ የሚል ነገር ውስጤ የፈጠረ እና እንዴት ማግኘት እንዳለብኝ ማፈላለግ ጀመርኩኝ እና ከጋዜጠኛ ኮሰን ጋር የሚያገናኝኝ ሰው ፈለው አገኘሁኝ። አመሰግናለሁ ያንንም ሰው። በዚህ አጋጣሚ በኮሰን አማካኝነት የኢቲቪን ዘገባውን ገልጬ ሙሉ ቤታቸው መታደስ ያለበት እንዲታደስ ይህ ገንዘቡን ልክ ያለው ያንንም ኢቲቪ በሙሉ ኃላፊነት ተቀብሎኝ ወደ ስራ መግባት እንደሚችሉ ገልጸውልኝ ወደ ስራ ገብተዋል። ይህንንም ደግሞ አመሰግናለሁ በጣም። ኑሮዋን በአሜሪካ ያደረገችው ወይዘሮ ሜሮን ኃይሉ የጠቅላይ ሚኒስትር አብይ አህመድ ለዲያስፖራው ማህበረሰብ ያስተላለፉትን ጥሪ ተከትሎ በሀገር ውስጥ መጥታ ለአቶ አከለና ደሴ ቤተሰቡ ያሰበችውን ድጋፍ ማድረግ ባትችልም ያገዳት ምክንያት ግን አልነበረም። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ኃላፊነቱን ሰጥታ ለቤት ግንባታ የሚውለውን 100 ሺህ ብርም በአደራ በመስጠት ተቋሙ ኃላፊነት ወስዶ በአካባቢው ተገኝቶ እንዲያሰራ ይሆናል። እኛም የተገኘነው በዚሁ ምክንያት ነው።
እስቲ ተመልካቾቻችን በተሰቡ የሚኖሩበትን ተጨባጭ ሁኔታ በአካባቢው ተገኝተን እንመልከት። ተመልካቾቻችን ወደ አቶ አከለ ደሴና በተሰቡ ወደ ወደመበት ቤት ያቀናን ባለበት ወቅት ራሱ እንዲህ እንደምትመለከቱት በርካታ ቤቶች ወድመዋል። ይህ የሽብር ቡድኑ የጥፋት አሻራ በግልጽ የሚያሳዩ ናቸው። በዚህ ቤት ውስጥም የሚኖሩ በርካታ ዜጎች አሉ፣ በወደሙ ቤቶች ውስጥ ማለት ነው። በጦርነቱ ሳቢያ ከወደሙ ቤቶች ጋር ተያይዞ በርካታ ዜጎች ላይ ማህበራዊ ቀውስ ይፈጥራል። ይሄም ትልቅ መልስ የሚሻው ጉዳይ እንደሚሆን እነዚህ ማሳያ ናቸው። እንግዲህ ባለፈው ለአቶ አከለና ቤተሰቡ ቃለ መጠይቅ ለማድረግ በመጣውበት ወቅት በዚህ አካባቢ እንደነበር አስታውሳለሁ። ቤቱ ሰላም ነው እንዴ? እንዴት ዋል? እዚህ አቶ አከለና ልጃቸው የሚኖሩበት አካባቢ ነበርና በዚህ አካባቢ እንደሆነ አስታውሳለሁ። ቤታቸውን አቶ አከለ ልጃቸውንና ማጃቸውን ልቅሶ ቀጥራ አስቀጥረው እዚህ እጅ አስለቀሱ ይገኛሉ ነው? እሺ፣ በጣም አመሰግናለሁ። እዚህ ፊት ለፊት ነው ማገኛችሁ? ፊት ለፊት እዚህ። እሺ። ይህ ከጀርባ የምትመለከቱት ማህበረሰብ ተመልካቾቻችን ወንድምህቶቹን በግፍ አጥቶ የመቅበሪያ ጊዜ እንኳን ሳያገኝ እንዲሁ አፈር አለባብሶ ከቀበረ በኋላ በዚህ መልኩ በአካባቢው አጠራር የቅጥር እዝን ነው የሚባለው 7 ቤተሰቦች እንግዲህ ጠርተዋል ማለት ነው። በተሰጠን መረጃ መሰለትም የአቶ አከለ ደሴና ቤተሰቡም በዚህ አካባቢ የቅጥር ለቅሶ ጠርተው ወዳጅ ዘመዶቻቸውን ጠርተው ማለት ነው እርምጃ ወጡ ይገኛሉ። አቶ አከለ ሰላም ነዎት? እንዴት ነዎት? ሰላም ነዎት አባቴ? እንዴት ነዎት? እየበረቱ ነው? እኔን አስታወሱኝ። ቤቶት እስቲ ውሰዱን፣ ቤቶትን ማየት እንፈልጋለን። አረፍ እንበልና እንግዲህ እስቲ አንድ ጉዳይ እርሶ ዘንድ አምጥቶናልና ወደ ጉዳዩ ከመግባታችን በፊት አሁን ያላችሁበት የኑሮ ሁኔታ ምን ይመስላል? ማሽስ ኑሮማ ወማ አስተዛይ ምንም ደና ኑሮ እንኖርንበት ዛሬ እንዲህ ያለ ሳይታሰብ እንዲህ ያለ ነገር መኩልክል ያለ ነገር ሆነ። ያወሰስ ነው ግራ ወጥቶን ነው ለጉዳት በቅተን ነው መላሽ ጠፍተን ተቀምጠናል። አዝመራ አዝመራ የለ፣ አቤት ቤት የለ፣ ንብረቱም ነው የትም ተባኖ ተባኖ ከስርስር ብሎ ሁለት እንጀራ ማልቀረነ ከስርስር ብሎ መላው ጠፍቶና ዳምኖም ሲዳምን እንደምን ይበቃን ይሆን ቀን ስንት ይሻል እንውላለን። አዝናበይ መጣ እንደምን ይብቃን እያልኩኝ የት ቀን እንቅልፍ አያግዘኝ። ቤቱንም ያያችሁት ነው ተራርሷል። ምንም ኖሬ የለኝም። ለላቱ መጥቼ ተጠገውት ያባት ይብል እዚህ ነው ተጠግቼ ያለሁት። እቃም እንዳለ ዘርፈውኛል። ሁለተኛ እሱንም ሰርቶ የሚያሳድረኝ እሱ ነበር። ዛሬ መሬት የለኝ ምን የለኝ በሱ ሰርቶ እያሳደረኝ ከሱ ጋር ነበር። አሁን ግን በሐሳብ የሰሰበው ያኗኗሪ ነገር በጣም ነው ጨለማ ሆኖብኝ ያለው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ የተገኘው የአንድ ኑሯን አሜሪካ ያደረገች ሴት ልብ ራርቶ በተለይም ከአንድ ወር ከ15 ቀን በፊት ከእናንተ ጋር ባደረግኩት ቃለ መጠይቅ ማለት ነው ባጋራ መረጃ መሰረት የነዚህን ግለሰቦች ቤት ለማሰራትና አንገታችሁን የምታስገቡበት ኑሯችሁን የምትቀጥሉበት ቤት ላይ ድጋፍ አረጋለሁ የሚል ሐሳብ አንስታለች። እንግዲህ የ100,000 ብር ድጋፍ ነው ያደረገችው የእናንተ ቤት እንዲሰራ። ምን ይስማቻል? ተሞትም ተዳንም ቤት ነው ዋናው መችስ ተሞት ያለ ዳተው ያለ ይታውነልን ያውጣ ይወጣልን። እሷን በዚህ መራዳቷ አንተም የንቁልቁለት ሁሉ ወተመንዳት በጣም አመሰግናለሁ። አሁን እንግዲህ የምናደርገው አንድ ባለሙያ ይዘን መተናል። ያንቺንም የሳቸውንም ቤት የተጎዳውን አይቶ ለክቶ
ሂሳብ የሚያወጣ ማለት ነው። እሱን ካደረገን በኋላ ግዢ ለመፈጸም ወደ ከተማ እንወጣለን ማለት ነው። ተመርካቾቻችን እንግዲህ በባለሙያ እይታ መሰረት ለአቶ ዋክለና ለወይዘሮ ዳሳሽ ቤት ግንባታ የሚያስፈልገውን ግብአት ገዝተን ተመልሰናል። በቤታቸው እንገኛለን። እንግዲህ ግንባታውን በዚህ በልኩ ተጀምሯል። ይህ ትልቅ የገና ስጦታ ነው። ቤተሰቡ የፈጠረበትን ስሜት ያጋራን። ይሄን ያስመለከታ ሲተወው መቼስ እዚህ አይደል እንዲያው እስተዘሩዋ ትባረክ እንጂ ሌላ ምን ይባላል? እስተዘሩዋ ትባረክ ብዬ አመሰግናለሁኝ። እኔ ውሃው በልቶኝ ጨለማ በልቶኝ ውጦኝ ነበረ። ዛሬ ደግሞ በጣም ደስተኛ ስየሆንኩ ነው። እንዲያው ዚያል መብርሃን ዋጋዋን ክርስቶስ መብርሃን ተክፈልልኝ። መቼም ሰው ሳመስግኖ መርቆ ማይሆን የማላውቅበት እንዲያው ውለታዋን መብርሃን ትግለጥላቸው ያቆይልኝ። እንዲያው እስተዝርማን ዘሩ የተባረከ ያርግልን የተባረከ ያርግልኝ። እናንተም የሚያስባችሁ መጣችሁ ወንድሞች እዚህ አር ልጅ ምታወጡ ያርግልን። ክፉ ነገር ማያገኛችሁ ይሁን። በየዳችሁበት አበባ ሁኑ። አበባው ወርቆ እናንተ ይሁን። እሷንም እንዲያው እስተዝርማን ዘሩ እንዲያው የታምላክ ስሯ ይርባ ዘሯ ይርባ። ደስስ እንግዲህ ቤትሽ በዚህ መልኩ እየተገነባ ነውና ሐሳብሽ ምንድን ነው? ንገሪ እስቲ። ሐሳቤማ መሸንፊት ጨለማ በጣም ውጦ ነበር። አሁን ግን ደስተኛ ሆን ያለው። እሷም እግዚአብሔር ይባርካት ልጆች ካላትም ልጆቿን ጤናውን ይስጣቸው። በጣም ጨለማ ውጦኛ ነበር። አሁን ግን ደስተኛ ሆን ያለው። በጣም አመሰግናለሁኝ የኢትዮጵያ ቴሌቪዥን ቲቪ በጣም አመሰግናለሁኝ። እናንተንም ደና ያቆይልኝ እሷንም ደና ያቆይልኝ። በጣም ነው ማመሰግነው። እኔ ጨለማ ውጦ ነበር። አሁን እንደዚህ ቤት የተሰርቶ ነው አላለው አላልኩም ነበር። እንደሱ ጨለማ ሆንኩ ይብልኝ በጣም ነበር ያሰብኩት። እግዚአብሔር ይስጥልኝ ያቆይልኝ። እዚህ በተጨማሪም እንግዲህ ቤቱ ተገንብቶ በራሳችሁ ኃላፊነት ወስዳችሁ ነው የምትከታተሉት። ቤቱ ግንባታውን አስጀምረናል። የሚቀጥል ነው የሚሆነው። እዚህ ጋር የ30 ሺህ ብር ቀሪ ብር አለ። እሱንም እንግዲህ ቤቱን ግንባታውን የምታስጨርሱበት አንዳንድ ጉዳዮችንም የምታስፈጽሙበት ብር ነው። 30 ሺህ ብሮቹን ልትቀበሉኝ እፈልጋለሁ። ቤት ለማስገንባት ከተመደበው 100 ሺህ ብር ውስጥ የተረፈ ብር ስላለ ለወይዘሮ ዳሳሽ አንድ ነገት አልባ ምርት መስጠት የምትችል ላም አበርክተናል። ግዢ ፈጽመን ማለት ነው። ሌላው እንግዲህ በዓልን ቤታችሁ ውስጥ ደስተኛ ሆናችሁ እንዳታሳልፉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን 2 ባለ 5 ሊትር ዘይትና የ5000 ብር ስጦታ ያበረክትላችኋል። ክፉ አይንካችሁ፣ መልካም አይለፋችሁ። አሜን። በረካውኑ የውለታውን ዋጋውን ክርስቶስ ይክፈላችሁ። ሳይመልሰውም እንደው ዚያሪ መልስላችሁ። አሜን አሜን። ባየሁት የአባታችን ምርቃት አሁን ያሉበትን ሁኔታ ስላየሁኝ ቤታቸው መጀመሩን እና ተስፋ እንዳላቸው እግዚአብሔርንም ሲያመሰግኑ እንዳየሁኝ በጣም ነው የተደሰትኩት። ኢቭን ፊታቸው መልካቸው ላይ የሚታየው ነገር አለ እና ያ ነገር እኔን በጣም አስደስቶኛል። የሰው ልጅ እንደዚህ ተስፋ እንዳለው እያወቀ መኖሩ ራሱ በጣም የሚያስደስት ነገር ነው። መጀመሪያ እግዚአብሔርን ፈጣሪን አምላክን አመሰግነዋለሁ ይህንን ስላደረገልን። ጋዜጠኛ ኮሰን በጣም ምስጋና ይገባሃል። በጣም ጥሩ አድርጋችሁ በታማኝነት መልእክቱን አድርሳችሁ ይህንን የመሰለ ደስ የሚል ደስታ በደስታ ስለተመለስን እና ስለተገናኘን በጣም ደስ ይላል። ኢቲቪ እንደ ስማችሁ የኢትዮጵያ ቴሌቪዥን ስለሆናችሁ በተግባር አሳይታችሁናል ስራችሁን። እኔ በበኩሌ በተግባር አሳይታችሁኛል። ስለዚህ በጣም አመሰግናለሁ። እግዚአብሔር ያክብርልን። በድጋሚ መልካም በዓል። እንግዲህ ተመልካቾቻችን በዚህ የዋላ ወረዳ ተወካይ አለ። እንግዲህ በዚህ አካባቢ አጠቃላይ የደረሰውን ውድመትን ያቀርብልናል። እስቲ ይቀጥሉ። ወረዳችን 5 ጊዜ ጦርነት ተካሂዶበታል። በርካታ ማህበረሰባችን በዚህ ተጎጂ ነው የሆነው። በሞት ብቻ ስናየው 210 ዜጎቻችን
ሰለባ ሆነዋል በጁንታው። በቤተሰብ ደረጃ ስናየው ወደ 1265 ቤተሰብ ተጎጂ የሆኑበት ሁኔታ ነው ያለው። 11 እናቶችና ልጃገረዶች አስገድዶ መድፈር ተፈጽሟል። ወደ 1150 ቤቶች ተቃጥለዋል። ከውድመቱ ስፋትና ጥልቀት አኳያ ኢቲቪ በሰራው የዜና ሽፋን ባስተላለፉት መሰረት አሜሪካ ሀገር የሚኖሩ ዲያስፖራ ወይዘሮ ሜሮን ኃይሉ ለነ አቶ አከለና ለወይዘሮ ዳሳሽ የቤት ጥገና እንዲደረግላቸው የገና ስጦታ አበርክተውልናል። ይህን በትልቁ እናመሰግናለን። ግለሰቧን ብቻ ሳይሆን ኢቲቪም ይህንን ዜና ሰርቶ ስላቀረበልን ስለሆነ ይሄ ነገር የመጣው ሁለቱም በትብብር እየሰሩ ስለሆነ ከልብ እናመሰግናለን እንደወረዳ። ነገር ግን ድጋፉ ይሄ ብቻ አይደለም በቂ የሚሆነው። መሰል ድጋፎችን በሰፊው እንፈልጋለን ለማህበረሰባችን። ከዚህ አኳያ ሌሎች ወደ ሀገር ውስጥ የሚገቡ ዲያስፖራዎችም በውጭ የምትኖሩ ኢትዮጵያውያንና የአካባቢ ተወላጆችም ለተጎጂዎቻችን መሰል ድጋፎችን እንድታበረከቱልን ገና በዓልን ስናከብር ተጎጂዎቻችን አብረን እያሰብን እንዲሆንና አብረን እንድንሰራ ጥሪያችንን እናስተላልፋለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ተአማኒና ተጨባጭ መረጃዎችን ለተመልካቾች ከማቅረብ ባለፈ ድጋፍ በሚያስፈልጋቸውና ድጋፍ በሚያደርጉ አካላት መካከል ድልድይ ሆኖ እንዲህ በምትመለከቱት መልኩ ማህበራዊ ኃላፊነቱን ተወጥቷል። ይህም የሚያመለክተው ከግለሰብ እስከ ተቋማት ለዚች ሀገር በዚህ ወቅት እንደሚያስፈልጓት ነው። በሌላ መልኩ ደግሞ የህወሓት ሽብር ቡድን ወረራ በፈጸመባቸው የአማራና የአፋር ክልል አካባቢዎች ሊታሰብበት የሚገባው የህዝብ አገልግሎት የሚሰጡ የጤና ተቋማት፣ ትምህርት ቤቶች፣ መሰል የመሰረተ ልማቶችም ውድመት ደርሶባቸዋል። እንግዲህ መሰል ተቋማትን ደግሞ በድጋሚ አደራጅቶ ለህዝብ አገልግሎት እንዲሰጡ በማድረግ ረገድ ትልቅ ፋይናንስን የሚጠይቅ በመሆኑ በሀገር ውስጥም ያሉ ኢትዮጵያውያኖች በውስጥም ያሉ ማለት ነው ተባብረው እነዚህን ተቋማት ለህዝብ አገልግሎት እንዲሰጡ ማድረግ ይገባቸዋል። ይህ ለመንግስት ወይም ለሌላ ለአንድ አካል የሚተው አይደለም። አሁን ባለው አግባብም የተጀመሩ ስራዎች አሉ። እነዚህ ተጠናክረው ይቀጥላሉ። ጠቅላይ ሚኒስትር አብይ አህመድ ለዲያስፖራ ማህበረሰብ ካቀረቡት ጥሪ ጋር በተያያዘ እንግዲህ ዲያስፖራዎች በሚሊዮን የሚቆጠሩ ይመጣሉ። እነዚህ ዲያስፖራዎች በሀገር ውስጥ ሲመጡ እንደዚህ የተጎዱ አካባቢዎችን በመጎብኘት ለአካባቢዎቹ ምን እንደሚያስፈልጋቸው በማየትና ከተለያዩ አካላት ጋር በመቀናጀት የትብብር ክንዳቸውን እስከነዚህ በፊቱ ከሚያደርጉት በተሻለ መንገድ ሊያደርጉ ይገባል። ኢትዮጵያ ነገ በጠንካራ መሰረት ላይ እንድትቆምም እኔ፣ አንቺ፣ እኛ ሁላችንም በጋራ ልንተባበር ይገባል የሚል መልእክትን እያስተላለፍ የኢትዮጵያ ቴሌቪዥንም ሀገርን በጠንካራ መሰረት ለማቆም በሚደረገው ሂደት ከሁሉም አካላት ጋር እንደከዚህ ቀደሙ ተባባሪ ሆኖ ለመስራት ይቀጥላል የሚለውን መልእክት እያስተላለፍ እንኳን ለገና በዓል አደረሳችሁ። መልካም ነው።